እንደዚህ አይነት ወንዶች እሩጡ እሩጡ ሄ ጋይስ ታናችሁ እንዴ እናችሁ ዲዋላ ላይ ዛሬ ሌላ ቪዲዮ ይዤ መጣሁ የዛሬ ቪዲዮ ደግሞ ከባለፈው ወሬዎቼ የቀጠለ ቪዲዮ ነው የሚሆነው እነዚህ ቪዲዮዎች አብዛኛችሁን የእውነትም እየረዷችሁ ነው ብዬ ተስፋ አደርጋለሁ ስለዚህ መስራቴን እቀጥላለሁ ምክንያቱም እናንተን ለመጥቀም እና ለመምከር ከቻልኩኝ ማለት ነው ነው እዚህ ጋር ያለሁት አንዳንድ ነገሮች ደግሞ ባለፈው ታንዳልኳችሁ መናገር አለባችሁ ስለዚህ ይሄ ቪዲዮ እውነትም ይጠቅማችኋል ይረዳችኋል ብዬ አስባለሁ ዛሬ ረሳዋቸው ነጥቦችና ያልተቀስኳቸው ነጥቦች እናንተ በጣም ወሳኝ ናቸው የምትሉ ከሆነ ታች ኮሜንት ላይ መጻፍ ትችላላችሁ በተረፈ አስተያየታችሁን ታች ጻፋችሁ ንገሩኝ ቆንጆ ቆንጆ ነገር ብቻ ጻፉ መጥፎ ነገር ስድብ ምናምን አትጻፉ ምክንያቱም ደስ አይልም አላ እና ሄጄን መልስላችኋለሁ እንደተለመደው ዛሬም ተቀሳቸው ነጥቦች የሚያናዳችሁ ቅር የሚያሰኛችሁ ከሆነ ማለት ነው የችግሩ ተጠቂ ናችሁ ወይ ደግሞ የችግሩ ምክንያት ናችሁ ስለዚህ ራሳችሁን ቆም ብላችሁ መርምሩ ምንም አትናደዱ እውነትም እነዚህ ነጥቦች ወስዳችሁ ማለት ነው ህይወታችሁን አሻሽሉ የዛሬ ቪዲዮ ከራስ እንደምትነግሩት አብዛኛው ለሴቶች ምክር የሚሆነው ነገር ግን ለወንዶችም ይሆናል ምክንያቱም እነዚህ የምጠቅሳቸው ነጥቦች ለሴቶችም አፕላይ ያደርጋል ትንሽ ልዩነት ይኖራል ኦፍኮርስ ምክንያቱም ወንድና ሴት ግንኙነት ላይ ማለት ነው ከሴቷና ከወንዱ የሚጠበቁት የተለያዩ ነገሮች ናቸው ነገር ግን እነዚህ ነገሮችን የትኛውም ለሴትም ለወንድም አፕላይ ሊያደርጉ ይችላሉ ልላችሁ ነው ስለዚህ ለሁለቱም የሚሆን ነገር ነው ዋናው ግን ለሴቶች እህቶች ምክንያቱም በጣም ብዙ ሴቶች በዚህ ችግር ሲጠቁ ስለማይ ነው እኔ ነገር ግን ቀድመው ማለት ነው የሚያስተውሉ ከሆነ አንደኛ ሲሪየስ ነገር ውስጥ ከመግባታቸው በፊት ራሳቸውን ቆርጠው መለየት ይችላሉ ስለዚህ እዛ ነገር ውስጥ ማሆንም ያላችሁ ከሆነ ማለት ነው ራሳችሁን ለማውጣት እነዚህ ነገሮች ቆም ብላችሁ መርምሩ ብዬ አስባለሁ ለምን ቀጥታው ዳምስት ነጥቦቹ እንግባ እንደነገርኳችሁ ተረዝሞ የተንዛዛ ቪዲዮ እንዳይሆን አምስት ነገሮች ብቻ ነው እዚህ ጋር የጻፍኩት ኖቲጂ መጥቻለሁ ነገር ግን ብዙ ነገር ሊኖር ይችላል እኔ ማለት ነው በህይወቴ በመጠላው አንድ ቃል ነገር ቢሆን ይሄ ሬድ ፍላግ ግሪን ፍላግ የሚባሉ ነገሮች በጣም ነው መጠላው እኔ በተለይ ደግሞ እንደ ክርስቲያን ሰው ማለት ነው እንደ ክርስቲያን ሴት እግዚአብሔር ነው ሁለቱም ሰዎች አብሮ የሚያመጣው ብዬ ነው ማምነው ከባቻ ባባሊ ስለዚህ እንደ ዓለማዊ ኦሬድ ፍላግ ግሪን ፍላግ ምናምን ይያልኩኝ እነዚህ መጥቀስ እሱን ነገር እኔ አልወደው በጣም ነው መጠላ አንድ ሰው ግሪን ፍላግ ሬድ ፍላግ ካለኝ ድጋሚ ሁላ አላናገረውም ማለት ነው በጣም መጠላው ነገር ቢኖር እሱ ነው በተለይ ዴቲንግ ላይ ለምን ነው መጀመሪያ ከእንደዚህ አይነት ወንዶች እሩጡ እሩጡ ጭራሽ ጊዜያችሁን አታቃጥሉ በዚህ በ2023 ማለት ነው ጊዜ ያለው ሰው ማን ነው ማንም ሰው ጊዜ የለውም ስለዚህ ከእንደዚህ አይነት ሰዎች ሩጣችሁ አምልጡ ጊዜያችሁን አታቃጥሉ ስለ ሰው ልጅ ማወቅ ያለብን ማለት ነው የሰው ልጅ አይቀየርም ስላችሁ የሆነ መብረቅ መጥቶ ከመታው ምናምን ነው እንጂ 99% ሰው ማለት ነው አይቀየርም ስለዚህ ሰውየውን ወዳችሁት እነዚህ ነገሮች እያያችሁም ሰውየውን ወዳችሁት ነው በኋላ ቀይረዋለው ይቀየራል ብላችሁ የምታስቡ ከሆነ ራሳችሁ ላይ እሳት እየደፋችሁ ነው ምክንያቱም ራሳችሁን ወደማይሆን ስቃይ ውስጥ እየከተታችሁ ነው ምክንያቱም እንደነገርኳችሁ የሰው ልጅ አይቀየርም ስለዚህ ይሄን ሰው ካያችሁት ሰውየው በኋላ ከእናንተ ጋራም ሲሆን ይሄ ነው የሚሆነው ከባቻ አባባሌ በጣም ጥቂት ሰዎች ናቸው እንደዚህ የሚገለበጡት ማለት ነው በጥሩ መልኩ የሚለወጡት ሰው ነው ቢለወጡነት ለመናገር ወደ መጥፎ ነው የሚለወጣው እናንተ እስከገኛችሁና እስከገባችሁ የራሱ እስከያረጋችሁ ድረስ በጣም ጥሩ ሆኖ ይገኛል ከእንደዛም ጥሩ ሆኖ ግን እነዚህ ነገሮች መታየው ከሆነ በድጋሚ እየባሰ ነው እንጂ የሚሄደው እየተሻሻለ አይሄድም ልላችሁ ነው ስለዚህ ራሳችሁን የትኛውም ነገር ስትከቱ ይሻሻላል ወደፊት በተለይ ሰው ይለወጣል እለውጣለሁ ብላችሁ እንዳታስቡ ራሳችሁን ለማይሆን የዘላለም ስቃይ ለምትከቱት ልላችሁ ነው ይሄንን አስተውሱ ለምን የመጀመሪያ ነጥቤ በተለይ ማለት ነው ገና ሲሪየስ ሪሌሽንሺፕ ውስጥም ሳትሆኑ ሆኖ ገና ሰውን የተዋወቃችሁም ከሆነ ማለት ነው ማየት ያለባችሁ እኔ ከነዘነ ሰው ሩጡ ብዬ የምጠቅሰው ምንም አይነት የህይወት ጎል የሌለው አምቢሽን የሌለው ዝም ብሎ የሚኖር ሰው አለ አይደለም ምክንያቱም ይሄ ሰው ማለት ነው እናንተም እንኳን ጎል ቢኖራችሁ ሰፖርት አያረጋችሁ ሲጀመር ምክንያቱም ራሱ እንኳን ጎል የለውም እነዚህ ሰዎች በተለይ በዚህ በኛ በአበሻና በኢትዮጵያ ኮሚኒቲ ማለት ነው በጣም ብዙ እኔ ራሱ ይሄን ቪዲዮን አያዩም ብዬ ተስፋ አደርጋለሁ ምክንያቱም እኔ ማቃቸው ሰዎች ልክ እንደዚህ ያሉና ሁሉ ጊዜ ማለት ነው እንዴት ነው እንደዚህ የሚኖሩት ብዬ አስባለሁ ማለት ትልቅ ሰው እድሜውን ቆጥሮ ያደገ ሰው
ማለት ምንም አይነት ጎል የለው ምንም አይነት ጎል የለው ምንም አይነት አምቢሽን የለው ምን መሆን እንደሚፈልግ አያውቅም ያን ሁሉ አመት በልቶ ማለት ነው የህፃን ልጅ እንኳን እስቲ ምንድነው መሆን የምትፈልገው ብላችሁ እስቲ በህፃናት ልጆች ራሱ ማለት ነው ዶክተር ሆናለሁ ጠቅላይ ሚኒስተር ሆናለሁ ሌላ እነዚህ ግን ምን መሆን እንደሚፈልጉ ራሱ ገና የማያውቁ ሰዎች ከሆኑ ማለት ነው አጠማችሁ ምክንያቱም ገና ራሳቸውን ራሱ አያውቁ ምን ማድረግ እንደሚፈልጉ አያውቁ እናንተን ይዘው ምንድነው የሚያረጋጋችሁ ሴት ልጅ መደገፍ ያስፈልጋታል ሴት ልጅ መጠበቅ ያስፈልጋታል ይሄ ሰው ጎል ካለውና የሆነ ቦታ መድረስ ማይፈልግ ከሆነ እንዴት አርጎ ነው እናንተን የሚያስተዳድረው እንዴት አርጎ ነው ያ ሰው ቤተሰብን የሚያስተዳድረው ስለዚህ ገና አይታችሁት ምንድነው የምትፈልጉ የዛሬ 5 አመት የት ነው ልክ እንደ ኢንተርቪው ማለት ነው የዛሬ 5 አመት የት ነው ራስን መታየው የዛሬ 10 አመት ምንድነው ጎል ብላችሁ በዚህ በንግግሩ ስታወሩት ምንም ይሄንን ምልከ ሆነ ኖ ከዚህ በተቃራኒ ደግሞ አንዳንዱ ደግሞ ማለት ነው ሁሉን ነገር ማረግ ይፈልጋል ገና ከአለም የተወለደ ህፃን ልጅ ይመስል ሁሉን ነገር መንካት ሁሉን ነገር ቢዝነስ መሞከር ሁሉን ነገር ማየት የሚፈልግ ሰው ደግሞ አለ ጎሉ የበዛ ማለት ነው ስለዚህ ጎል የሌለው ወይ ደግሞ ጎሉ የበዛ ሰው ምክንያቱም ያ ሰው ገና ምን ይዙ ምን እንደሚለቀ አያውቅም ስለዚህ እሱን ነገር ፊገር አውት እስኪያረግ ድረስ ለብቻው ተውት ከዛ በኋላ እሱን ምትወዱት ከሆነ መጠበቅ ትችላላችሁ አላቀም ተበቃችሁ እሺ ይሄንን ነገር ወስኗል አንድ ብርጭቆ ሲይዝ ኦኬ የዛን ይመቀጠል ትችላላችሁ አለበለዚያ ግን እናንተንም ግራንም ያጋባችሁ ለእናንተም አይረባም ለራሱም አይረባም አስሩን ነገር ይዛለሁ ሲል አንድ ላይ ሳይወልቅ ማለት ነው ጊዜያችሁን ዘመናችሁን ግራ በማጋባት ያቃጥላል ስለዚህ እንደዛ ነሰው ሴትም ከሆነሽ ማለት ነው እኔ አላቀም ወንድ ከሴት ምን እንደሚጠብቅ ነገር ግን ሴትም እንደዛ ግራ ይጋባት ምን ደሞ ማጣቅ ዝም ብሎ ይኖር ሳለ አይደለም ቀስም ብሎ ይኖር ነገ ይመጣል ነገን ይኖራል ከነገ ወዲያ ይኖራል የህይወት ጎል የሌለው ሰው ይሄ ማለት እናንተም ራሳችሁ እንደዚህ ሰዎች ከሆናችሁ ማለት ነው ንቁና ራሳችሁን እስቲ ለአምስት አመት ጎል ጽፋችሁ ያዙ የአስር አመት ጎል ጽፋችሁ ያዙ ገባችሁ አባባሌ ዝም ብላችሁ ቀኑ እንደነጋ ሌላ ቀን ነው ያልሽ አትኑሩ ስለዚህ እንደዚህ ነው ማለት ነው እናንተ አይጠቅማችሁም ወደፊትም ቢሆን ማለት ነው ይሄ ሰው ምንም ጠንካራ ሰው ሆኖ ቤተሰብን የሚመራ ቤተሰብን የሚያግዝ አይሆንም ስለዚህ ከነዘነ ሰው ሮጣችሁ አምልጡ ሁለተኛ ነጥብ ደግሞ ማለት ነው 50-50 የሚል ሰው ነው ይሄኛው በአበሻው ኢትዮጵያ ውስጥ እንጀናል ብዙ ኮመን ላይሆን ይችላል ነገር ግን ወጪ ዓለም ውስጥ በተለይ አጉል ሞደርን እዚያ ሀገር የኖሩ ሰዎች ማለት ነው የሚሉት ነገር 50-50 ነው ለይሄን ባለፈው ቪዲዮ ላይ ተቀጭላችኋለሁ ምክንያቱም ይሄ ደግሞ የአበሻ ብቻ ሳይሆን የሌላም ዘር የውጭ ሀገር ሰው ዴት ምታረጉ ከሆነ ማለት ነው አስተዳደጋቸውና ባህላቸው እንደኛ ስላልሆነ ይሄንን ባህል ነው ደግሞ የኛ የአበሻን ኢትዮጵያውያን ወንዶች ኮፒ ያረጉ ቲቪ ያዩ ወንዱ ዛሬ 50 ዴት ሄደው ማለት ነው ራት ይበሉና እሷ 10 ብር ትከፍላለች እሱ 10 ብር ይከፍላል እንደዚህ የሚባል ነገር የለም ከባቸው ባሌ የትኛው ቦታ ስትሄዱ ሴት ልጅ ትሪት መደረግ አለባት ይሄ ማለት ነው እኔ አሁንም ባለፈው ተነገርኳችሁ ፌሚኒስት ሆኜ ምን ሆኔ ሳይሆን የወንድ ልጅ ስራውና ሪስፖንሲቢሊቲው ለሴት ተንከባክቦ መያዝ ነው ስለዚህ ያቺ ልጅ ራት ይዞ ወጥቶ ራሱን መክፈል ማይችል ከሆነ ወይ ደግሞ ለብቻው ያን የወንድነቱን ስራ መስራት ማይችል ከሆነ ለእናንተ አይሆንም ይሄ ሰው ምክንያቱም ወንድ በቂ ወንድ አይደለም ባለፈው እንደነገርኳችሁ ገና ማደግ ያስፈልገዋል ገና ወንድነቱን ማወቅ ያስፈልገዋል ስለዚህ እዛ ደረጃ እስኪደርስ ድረስ ከእናንተ ጋር እናንተ ጊዜያችሁን አታቃጥሉ 50-50 የሚል ነገር ዛሬ ነው ሄዳለው ነገ ደግሞ አንቺ ፕላን አርጊ ከነ ወደ ደግሞ ኒ ፕላን አርጋለው የዛሬ ሳምንት ደግሞ አንቺ ፕላን አርጊ እንደዛን ተገግመ ነው ያለበት አንዳንድ ሰው ማለት ነው የቲቪ ፕሮግራም ላይ እንደነገርኳችሁ የዴቲ የምን ያዩ ራሳቸውን የሆነ ፊልም ውስጥ ምኖሩ ይመስላችሁ አልመሰለኝ እንደዛ ለማድረግ ይሞክራሉ ስለዚህ 50-50 የሚል ነገር መከፋፈል የሚባል ነገር የለበትም ሴት ልጅ ሴትና ወንድ ልጅ ወንድ ነው ሁሉን ነገር ማንከባከብ ያለበት ማድረግ ያለበት እሱ ነው ሊድ ማድረግ ያለበት እሱ ነው ገባችሁ ባለ ስለዚህ ከሴት ልጅ ምንም ከእናንተ የሚጠብቀው ነገር ካለ በተለይ ገና ከመጀመሪያ ማለት ነው ገና እየተዋወቃችሁ ገና ጊዜን ያሳለፋችሁ ከእናንተ ያን ሁሉ የሚጠብቅ ከሆነ እናንተኮ እዛ ደረጃ ላይ ስትደርሱና ማለት ይሄ ሰው ነው ለኔ የሚሆነው ስትሉ እናንተ ራሳችሁ ፈቅዳችሁ ማድረግ ትጀምራላችሁ ከባቸው አባባሌ መጠየቅም አያስፈልጋችሁም ነገር ግን እናንተ የሚጠየቅ ከሆነ ራሱን የሆነ ነገር አርጎ
راسون يهونه برينس አርቆ ከናንተ ይሄን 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 ሚል ከሆነ ገና አላደገ ልጅ ነው ገና ከናንተ ቡስት መደረግ የሚፈልግ ሰው ነው ስለዚህ እሱ ለናንተ አይሆንም ወዲያው የትኛውም ዘጋ ሆነ የትኛውም ዘር ሆነ የትኛውም አበሻ ሆነ የትኛው ኖ ጊዜ የለኝም ብላችሁ ወክ አርጎ ማለት ነው ሶስተኛ ይሄን እንኳን የፐርሰናል ነገር ሊሆን ይችላል እኔ ወሬኛ ሰው በጣም እመጣለሁ ወሬኛ ሰው ስራቸው ራሴ አወራለሁ ነገር ግን ወንድ ሆኖ ወሬኛ ሰው ወንድ ሆኖ ከሴት የበለጠ የሚያወራ ሰው አለ አይደል በቃ ቁጭ ብላችሁ ሀ ስትሉ እሱ ሺ አውርቶ ጨርሷል እንደዘነት ወሬኛ ለፍላፊ ሰው አለ አይደል እኔ እንጃ እንደዘነት ሰው ምን እኮ ችግር የለውም እንደዘነት ሰው የሚወዱ ሴቶች አሉ አይደል ሴትዮዋ ዝምተኛ ከሆነች ኦፍኮርስ የሚያወራ ሰው ነው የምትፈልገው አለበለዚያ ሁለቱም ዝም ብለው ማላ ድንገት ድንገት ነው የሚመስሉት ከባቸው ባሪ ስለዚህ ሆነ የልዩነት ያስፈልጋል የሚያወራ ሰው ያስፈልጋል ግን ከሴት የበለጠ ወሬኛ ወሬኛ ሰው አለ አይደል በቃ ከሁሉም ሰው ጋር ይሄ ደግሞ የሚያወራ ምንም ይል እኔ እንጃ እኔ ከነዘነ ሰው ጋር መኖር ስትጀምሩ የቤታችሁ ሚስጥር ሁላ ሚስጥር ሆኖ የሚቆይ አይመስለኝም ምክንያቱም ተሳስቶም ቢሆን ያወራዋል ለምሳሌ ይሄ መጽሐፍ ቅዱስ ላይ ይላል አፋችሁ በተከፈተ ቁጥር ተሳሳታላችሁ ስለዚህ ወሬ በበዛ ቁጥር ስተትም ይመጣል ወሬ በበዛ ቁጥር ደግሞ ውሸትም ይኖራል ምክንያቱም ወሬውን ለማጣፈጥ አንዳንድ ጊዜ ወሸትም ጣል ይደረግና እንጃ ብቻ ይሄንም ተስተውሉ ከሆነ ማለት ነው ሰውየው ጋር ጊዜ ስታሳልፉ ውሸታም ነው ውሸት አንድ ሁለት ምትይዙ ከሆነ ውሸታም ሰው ማለት ነው ሁሌ ውሸታም ነው ብዬ ነው ማስበው ስለዚህ ከውሸታም ሰው ጋር ዛሬ ለእናንተ ሊያወሽ ይችላል ነገር ግን ይሁን ስለሌላ ሰው የሚያወራችሁ ከሆነ ውሸት የሚያወራችሁ ከሆነ ማለት ነው አይሆንም ምክንያቱም እንዴት አርጋችሁ ታምናላችሁ ያንን ሰው እኮ እናንተ ሪሌሽንሺፕ መጀመር የምትፈልጉት በተለይ ትዳር መጀመር የምትፈልጉት ሰው 100% የምታምኑት የኔ የምትሉት ሰው ነው መሆን ያለበት ውሸታምንና ወሬኛን ሰው ግን እንዴት አርጋችሁ ታምናላችሁ አፉን ራሱ እንደዚህ ይዛችሁ መዝጋት አትችሉም ምክንያቱም በጣም ስለሚያወራ ማለት ነውና እንደዘነት ውሸታም እንደዛ ራሱን አክብሮ እንዲያለ ዘና ብሎ ይሁን የወደ ልጅ ግርማ ሞገስ አለ አይደል እንዴ ዝም ብሎ ሲቀመጥ የሚያምረው ልክ እንደዛ አይነት ስርዓት ያለው ሰው እንደነገርኳችሁ የሚያወራሱ የምትወድ ከሆነ ደግሞ ቢያንስ ውሸት የሚያበዛ ከሆነ ማለት ነው ውሸት በጣም መጥፎ ነገር ነው ለማንም ሰው አይጠቅም እና በኋላ ዋው ትግርኛ ማውራት ጀመርኩ በኋላ እናንተን ትዳርም ሆነ ኑሯችሁ ማለት ነው በጣም አስቸጋሪ እንደሚያደርገው ስለዚህ እውነተኛ ማመን የምትችሉት ይሄ የኔ ሰው ነው ብላችሁ አላ ሚስጥር ብትነግሩት ነገ ሄዶ አያወራ ብላችሁ የምታምኑትን ሰው እንደዛ አይነት ኳሊቲ የሰውየውን ኳሊቲ ማለት ነው እሱንም ቼክ አድርጉ ይሄን ቀጠነጥቡን አብዛኛው ሰው ይስማማበትም ላይስማማበትም ይችላል ነገር ግን ማለት ነው በጣም አስተውላችሁ ተመልከቱ ብዬ ነው የማስበው ምንድነው ነጥቤ ብዙ የሴት ጓደኛ ያለው ሰው ኦኬ እኔም ማምነው የትኛውንም ሪሌሽንሺፕ ስትጀምሩ ወንድ ልጅ የሴት ጓደኛ ብዙ ሊኖረው አይገባም ሴት ልጅ የወንድ ጓደኛ ብዙ ሊኖራት አይገባም ወንድ ሆኖ በጣም ብዙ የሴት ጓደኛ ካለው እኔ ወዲያውኑ ጥያቄ ነው የሚያስነሳብኝ እናንተ እንደዛ ብላችሁ ላታስቡ ትችላላችሁ ወይ ደግሞ ሄዳችሁ ስታወሩትም ለምንድን ነው ይሄ ሴት ጓደኛ ያለ መልስ ላይ ሰጣችሁ ይችላል ያው ቀናት ነው ምንድነው ብሎም ያስብ ይችላል ነገር ግን ይሄ በጣም ትልቅ ችግር ነው ብዬ ነው ማስበው እኔ በራሴ ማለት ፐርሰናሊ ከራሴን ከነዘነ ሰው ጋራ ጭራሽ አሶሲየትም አላረጋም ከነዛ ከሴት ጓደኞቹ አንዷ መሆን አልፈልግም ምክንያቱም በጣም ሴት የሆነ ሰው ነው አንደኛ ብዬ ነው ማሰው ሁለተኛ ደግሞ ችግር አለበት እንደዛ አይነት ሰው ሴት ልዳውን አርጎ ለማግባትም ሆነ ለሲሪየስ ሪሌሽንሺፕ ዝግጁ የሆነ ሰው አይደለም ብዬ ነው ማስበው ምክንያቱም አሁንም ቢሆን ያንን ጋጋታና ያንን ምርጫ ይፈልጋል ከባቸው አባባሌ እርግጠኛ ነኝ ደግሞ ከነዛ ከሴት ጓደኞች ውስጥ መሃል የሆነ የሚወዳት ሰው ትኖራለች አብዛኛውን ጊዜ እንደዛ ነው ሁሉም ጓደኛ ሴትና ወንድ ማለት ነው ጓደኛ ሊሆን አይችልም 100% አንዱ ሰው ፊሊንግ ይኖረዋል ወይ ሴቷ ወይ ወንዱ የሆነ የሚጠብቁት የሚያስቡት ነገር ይኖራል ስለዚህ ሴት ጓደኛ ብዙ ካለው ያ ሰው የራሱ ችግር አለበት ብዬ ነው የማስበው አሁን እኔ እውነት ለመናገር የወንድ ጓደኞች እኔ ጓደኛ ብዬ የምላቸው አብዛኛው የለኝም ምክንያቱም አልፈልግም ሲጀመር ማለት ነው ወንድ ጓደኛ የምፈልገው ባለቤቴን ብቻ ነው ያሉኝ ጓደኞችን ግን ባለቤቴ የሚያውቃቸው መሆን አለባቸው ለምን ሚውቹዋል የሁለታችንም አብሮ ጓደኞች ሊኖሩ ይችላሉ እኔ የወንድ ጓደኛዬን ሄጄ
مسابري اللي بلاك هنا بالا بيتهم أبرو مهيد على بس كباش أبوي مكنياتهم لابد شاكون دكان مجنانة اللي بيني بيجي ماسو بس ليك أجاب أبو هلا ويدمو إيه ده رجل هو شيء قنات يا كنترول مارج من سهون لك هيدا لم بقى لك هيدا لم إيه بزو يسيت قادني أكله ولا زي يسيت قادني وشوم أبرو ينان تقادني وش كهونو أو نقدر قل ليه بتشا مكنانة كهونا ليه بتشا يهونا نقدر ميرقو جروب دينار مهيدو من مهيدو كهونا إيه سو كانشي قرا serious relationship ለመጀመር ዝግጅት አይደለም ዝግጁ ሆነ ሰው አይደለም ነርሙ ገና የhigh school ተማሪ ይመስል እንደዘነት የሴት ጋጋታ የሚፈልግ ከሆነ በራሱ ኩራት የሌለው በአንቺ ብቻ የማይረካ አሁንም ገና ነገር እንደነገርኳችሁ ምርጫውን በአካባቢው ሰብስቦ ያዘ ሰው ነው ብየን ማስፋው ስለዚህ እንደነገርኳችሁ እናንተ አስተያየት ልዩ ሊሆን ይችላል እንደዘነት ሁኔታ እናንተ አጋጥሟችሁ ከሆነ ከዚህ በፊት ማለት ነው ታች ኮመንት ላይ ንገሩኝ ምክንያቱም እኔ በፍጹም አጠገብ የማይደርሱ ወንዶች ማለት ነው የሴት ጓደኛ ሚሊያን ካላቻው ቅናትም አይደለም ይሄን አብዛኛው ሰው ቅናት ነው ስለምትቀይር ምናም ብሎ ሊያስብ ይችላል ሴት ልጅ እንደዚህ ስትል ማለት ነው ቅናት አይደለም ምክንያቱም ልክ አይደለም ያ ማያስፈልግ ነገር ለምን ጓደኛ ወንድ ጓደኛ አይደለም ለምን እንደሆነ ከወንድ ጓደኞች ጋር ማያወጣ ገባቻው ባባይ ስለዚህ የሴት ጓደኛ ብዙ ካለው አብሮ ጓደኛዎች አብራቹ ካልሆነ ማለት ነው አብራቹ ማትሄዱ ከሆነ አብራቹ ማታረጉ ከሆነ ልክ አይደለም ከእንደዛ አይነት ሰው ሩጣቹ አምልጡ ባይ ነኝ አምስተኛው ደግሞ ከአንደኛው ጋር የተያዘ ነው መጀመሪያ ጎል የሌለው ሰው ብያቸዋለሁ አምስተኛው ደግሞ የናንተን ጎል ሰፖርት ማያረግ ሰው ነው እናንተ ሆነ ማረግ የምትፈልጉት ነገር ካለ እናንተ መድረስ የምትፈልጉበት ቦታ ካለና እናንተን ለትንሽም እንኳን ኦኬ መርዳትን ተውት የበለጠ እናንተን ለማረግ የሚሞክር ከሆነ ብራሩ ሩጡ ሳይሆን ከነዘነሰው ብራሩ ብዬ ነው ማሰባችሁ ምክንያቱም ችግር ያለበት ሰው ነው እሺ ስለዚህ ገና እናንተ ሰው መጥቶ እየጀመራችሁ ከሆነና ወይ ደግሞ ራሱ ሪሌሽንሺፕ ውስጥ ሆናችሁ ይሄንን ነገር የምታስተውሉ ከሆነ አይሆንም ምክንያቱም ለመሰላችሁ እናንተን ወለታችሁ ልጅ እናንተ መድረስ የምትፈልጉት ቦታ ሳትደርሱ እናንተ ማድረግ የምትፈልጉት ነገር ሳታረጉ እናንተን ጫቁኖ ለመያዝ የተነሳ ሰው ነው ጫቁኖ ለመያዝም ባይሆን በድጋሚ እናንተን ማያበረታታ ማይደግፍ ከሆነ ወደፊት ችግር ያስነሳል ነው ገባችሁ ባል አሁን ፍቅር ያለ አላይናችሁ የታያያችሁ ምናምን ልታልፉት ትችላላችሁ አሳሰቃችሁ ነገር ግን በኋላ ማለት ነው የኡነት እናንተ ያን ነገር ማረክ ስትፈልቁ ያን ቦታ መድረስ ስትፈልቁ ኖ የዛኔ እኮ ብየሻለሁ አሁን የምትሉ ከሆነ ሚል ከሆነ የዛኔ ነው ችግር የሚመጣው ስለዚህ በተለይ እነዚህ ነጥቦች ማለት ነው ሌሎች ብዙ ነጥቦችም አሉ መጀመሪያ ያለበት ፍቅር ይዟችሁ ምን ይዟችሁ ሁሉ ነገር አይታይን እውር ነው ምንም አይታይም በኋላ ግን ችግር ይነሳል ስለዚህ እነዚህ ነገሮች እነዚህ አምስት ነጥቦች እንደነገርኳችሁ ተመልከታችሁ እነዚህ ሰዎች በተለይ እነዚህ እንደዚህ አይነት ወንዶች ማለት ነው ለወደፊታችሁ ለእናንተ ለወደፊት ኑሯችሁ አብራችሁ ለምትመሰርቱት ኑሮ የማይጠቅሙ ስለሆነ እነዚህ ነጥቦች መታዩ ከሆነ ሩጣችሁ አምልጡ ባይ እኔ ደግሞ ራሱ ትንሽ የተያዙ ናቸው ማለት ነው ነጥቦችን አሁን ብነግራችሁ አንደኛ ጎል የሌለው ሰው ኦፍ ኮርስ የናንተን ጎል አይደግፍም ሰፖርት አያረግም ራሱ ምንም ያረጋው ነገር አያቀም ይሄ ወሬኛ አልኳችሁና ውሸታም የሆነ ሰው ደግሞ ሴት ጓደኛ ብዙ ያለው ሰው ነው ምክንያቱም ከሴት እኩል ቁጭ ብሎ ስለሚያወራ ነው ያ ሁሉ ሴት ጓደኛ ያለው ስለዚህ በዛ መሃል ደግሞ ውሸት ማማት ምናምን ይኖራል አለ ምንም ይወንድ እንጂ ጥሩ የሆነ ንጹህ የሆነ ኳሊቲ እዛ ውስጥ አታገኙም ልላችሁ ነው በጣም ብዙ ነጥቦች አሉ ነገር ነገር ይሄን ፓርት 2 ራሱ መተልቁ ከሆነ ነገሩኝና ሌሎች ነጥቦችም ይችላልችሁ መጣለው ነገር ግን እኔ ዋና ማለት ነው እኔ ፐርሰናሊ ከማስባቸው ነገሮችና ልክ አይደሉም ብዬ ከማያቸው ነገሮች እነዚህ አምስት ዋና ነጥቦች ናቸው እውነት ይጠቅማቸዋል ብዬ አስባለሁ እና የትኛው ሪሌሽንሺፕ ማለት ነው ወደ ውስጥ ከመግባታችሁ በፊት ከመጀመሪያ ራሱ እነዚህ ነጥቦች ገና ሰውን መተዋወቅ ስትጀምሩ ምታያቸው ነገሮች ናቸው ስለዚህ ጊዜያችሁን ሳታቃጥሉ ብዙ ከዛ ሰው ጋራም ያልሆነ ቦታ ሳትደርሱ ቀድማችሁ ሮጣችሁ ማምለጥ ትችላላችሁ ስለዚህ እነዚህ ነጥቦች ይረዷችኋል ብዬ አስባለሁ በድጋሚ ሮጦ ለማምለጥ ማለት ነው ድፍረት ያስፈልጋል ውሳኔ ያስፈልጋል ጥንካሬ ያስፈልጋል ስለዚህ ዝም ብላችሁ ይሄን ያህል ቦታ ደርሻለሁ ወይ ደሞ ኢንጌጅ ሆኛለሁ ስለዚህ አሁን መመለስ የለም እና የሚባል ነገር የለም እነዚህ ነጥቦች ዘላለማችሁን አደረጋችሁ ኦፍ ኮርስ ክርስቲያን ከሆናችሁ ማለት ነው እንደኔ የምታምኑ ከሆነ እኔ ሁሉ ነገር የማለት ነው መንገዴ በሙሉ በጸሎት ነው
ማካይደው ስለዚህ ያንዳንዱ ያለውበትን ስቴጅንም ሆነ ያንዳንዱ መታወቃቸውንም ሰዎች ማለት ነው አሁን ከገባውኝ በኋላ ኑሮዬን በሙሉ ማለት ነው ለእግዚአብሔር አደራ ሰጥቼ ነው ሁሉ ነገር ለእግዚአብሔር ሰጥቼ ልምኖር ስለዚህ የሚሆነው ነገር በሚሆነው በማይሆነው ነገር ደስተኛ ነኝ ገባችሁ ወይ ዞሮ ዞሮ የእግዚአብሔር ምንድነው ፍቃድ ስለሚሆን ማለት ነው ስለዚህ እናንተም እንደዛ አምናችሁ ብትንቀሳቀሱ ከሆነ የሚሆነው ማይሆነው ባልሆነው በሁሉም ደስ ብሏችሁ ይኖራት የእግዚአብሔር ያለው ነገር ነው የማይሆን ከሆነ ሌላ ደግሞ እግዚአብሔር ያለው ቅድስ ኪሳካ ድረስ ማለት ነው እንደዛ መኖር ትችላላችሁ ልላችሁ ነው ስለዚህ ክርስቲያን ከሆናችሁ የበለጠ እናንተ ጥንካሬው አላችሁ ይኖራችኋል ምክንያቱም በራሳችሁ አይምሮና እምነት ሳይሆን በእግዚአብሔር ፍቃድ ስለምትንቀሳቀሱ ማለት ነው ስለዚህ ለምን ወደዚህ ተቆነዝ ነጥቦች ተጠማቻሉ ያስባለሁ በሚመጣው ደግሞ እንደዚህ ሌላ ቶፒክ ይዤላችሁ መጣለሁ እናንተን የሚረዳ በየማስባቸው ነገሮች በትፈረጥ ጥያቄ ካላችሁና እዚህ ቪዲዮን ይሄንን እዚህ ቶፒክ ላይ ስሪ ለምትሉ ከሆነ ማለት ነው ታች ጽፋችሁ ንገሩ ኢንስታግራም ላይ መጣችሁ ልትነግሩኝ ትችላላችሁ በሚመጣው ቪዲዮ እስከምንገናኝ ድረስ ቻው ለዛሬ ዲዮራኒንግ